ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የምትላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። የቅዱስ ሲኖዶስ ምልዓተ ጉባኤ ሰባተኛ ቀን የጉባኤ ውሎ በተመለከተ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ መግለጫ ሰጡ። ተከታትለን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ምሕረት፣ ቸርነት፣ የአባትነቱ ፍቅር ሳይለየን ቀኑን በሰላም አዋልከን ጉባኤያችንም እንዳንተ ፈቃድ፣ እንዳንተ ምሕረት፣ እንዳንተ ቸርነት በአንተ ይቅርታና ምሕረት ላይ ተመስርተን በአግባቡ እያካሄድን እንገኛለን። ስለዚህም እናመሰግናለን። ቤተ ክርስቲያንህን የምትጠብቀው አንተ ስለሆንክ በዚህ የምንገኘውም ያንተን ፈቃድና የመንፈስ ቅዱስ ኃይል መሰረት አድርገን ስለሆነ የምታደርግልን ነገር ሁሉ መልካም ስለሆነልን ቀኑንም በመልካም በፍቅር በትህትና በይቅርታ ከአንተ ጋር እንድናውለው እንድንውል ስላረክን አሁንም እናመሰግናለን። እግዚአብሔር አምላካችን እስከ መጨረሻው ድረስ ደግሞ እንደምትባርከን እናምናለን። የቅዱሳን አባቶቻችን ጸሎት፣ ረድኤት፣ በረከት ከእኛ ጋር ሆኖልናል። ስለዚህም እናመሰግናሃለን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ ወገኖቻችን ኢትዮጵያውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች እግዚአብሔር አምላካችን እየረዳን ዛሬ ሰባተኛ ቀናችን ይዘናል። የዛሬ ሳምንት ሰኞ ነው የጀመርነው። ዛሬ ሰባተኛ ቀናችን ነው። እግዚአብሔርን እናመሰግናለን። በዛሬው ቀን ወደ አራት አጀንዳዎች ናቸው ያየነው። የመጀመሪያው በውጭ አገር የሚገኙ ያሉ አብያተ ክርስቲያናት መተዳደሪያ ደንብን የሚመለከት ነበር። እሱ ትንሽ ቀሪ ስላለው የሚቀረው ነገር ስላለ ተወያይተንበትና እንደገና እያንዳንዱ ሀገረ ስብከት ባለበት አገር ከስራ አስፈጻሚዎች ጋር ግብዓት ተቀብሎ እንደገና በጠቅላይ ቤተ ክህነት በሕግ አገልግሎት በኩል ዳብሮ ለግንቦቱ ቅዱስ ሲኖዶስ እንዲጸድቅ ተብሎ እስከዚያው ጊዜ ድረስ ግን የሚፈልጉ የቤተ ክርስቲያኒቱ ሕገ ቤተ ክርስቲያኑ ገዥ ስለሆነ በሕገ ቤተ ክርስቲያኑ የተጠቀሰው ማንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም ዓለም የተቋቋመች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሊቀ ጳጳስ ውጭ ከሆነች ተቀባይነት የለውም የሚል አንቀጽ ስላለ በእሱ አንቀጽ ላይ እየተመሰረተ ደብዳቤ እንዲጻፍ ለሚፈልጉ ተብሎ ነው የተወሰነው። ሁለተኛው የምግባረ ሰናይ ሆስፒታልን በተመለከተ ነው። ምግባረ ሰናይ ሆስፒታል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቸኛው ሆስፒታል ነው። እሱ ደግሞ ትንሽ ደከም ያለ ነገር ስለሆነ በእሱ ላይ ከፍተኛ የሆነ ጥናት ተጠንቶ አጥኚዎቹ ከምክረ ሀሳብ ጋር አቅርበው እሱ በአግባቡ በቀረበው ጥናት መሰረት እድሳት የሚያስፈልገው እና እንደገና የማስፋፊያ ፕሮጀክት ወይም የሚያስፋፊያ ቦታ ስለሚያስፈልገው እሱም በጠቅላይ ቤተ ክህነት በኩል እንዲከናወን ውሳኔ ተላልፏል። ሶስተኛው ደግሞ የቁልቢ ቅዱስ ገብርኤል ቤተ ክርስቲያን ገዳም የልማት ፕሮጀክት ጥያቄ የአካባቢው ማህበረሰብና ቤተ ክርስቲያኑ ያቀረበው አለ። እሱ አሁንም ጥናት ቀርቧል። በጥናቱ መሰረት በቅዱስ ሲኖዶስ በጠቅላይ ቤተ ክህነት አማካኝነት በጀቱ እየታየ ጥያቄው ደረጃ በደረጃ እንዲመለስ የሚል ነው የተወሰነው። የኢየሩሳሌም ገዳም ብዙ ችግሮች ያሉበትና እንዲያውም በጠላት የተከበበ ስለሆነ እሱ ገዳም አጠቃላይ ስለ ገዳሙ ስርዓተ ገዳሙ እንዴት ነው የሚካሄደው፣ ከዚያ የሚኖሩ መነኮሳት ምንድን ነው የሚሰሩት ስራቸው እና አጠቃላይ የገዳሙ ጤንነትና ዘላቂነት እንዴት ይሄድ እንዴት ይኑር የሚለው አንድ አጥኒ ተቋቁሟል። እሱ ሂዶ አጥንቶ አሁንም እንደገና ለግንቦቱ ቅዱስ ሲኖዶስ መሰረታዊ የሆነ ጥናት እንዲያቀርብ እሱ አንድ ልዑክ ተመድቧል። ዛሬ ግን ከዚህ በላይ ከፍ ያለ አንድ ሌላ ትልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትሰራው ቅባሜሮን የሚባል ንዋያተ ቅዱሳት የሚከብሩበት
በኦርቶዶክስ ቤተክርስቲያን ከሰባቱ ምስጢራት አንዱ ምስጢራተ ቤተክርስቲያን አንዱ የሆነው ምስጢረ ሜሮን የሚባለው በቅዱስ ሲኖዶስ ምልዓተ ጉባኤ አባላት ጸሎት ብቻ የሚፈላ ቅባ ቅዱስ ዘይት ወይም ደግሞ ሜሮን ቅዱስ ሜሮን ተብሎ የሚጠራ ታቦታት ንዋያተ ቅድሳት የሚከብሩበት መንፈስ ቅዱስን የመንፈስ ቅዱስ ማህተም ምሳሌ ሆኖ መንፈስ ቅዱስ በማንኛውም ሰው ላይ የማደሩ ምልክት የሚሆን ማህተም የሚሆን የቅዱስ ሜሮን ጸሎት ዛሬ ተጀምሯል። ይህንን መሰረት አድርገው ቅዱስ አባታችን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክስ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨየ ዘመንበረ ተክለ ሃይማኖት አባታዊ መመሪያ ሰጥተዋል። ይሄ አባታዊ መመሪያም ከዛሬ ጀምሮ ዋዜማ አለው። ከዛሬ ጀምሮ ለሰባት ቀን ነው የሚካሄደው። እንደው እግዚአብሔር በዚች ሀገር ላይ ምሕረት ሊያመጣ ቸርነት ሊያመጣ ይቅርታ ሊያመጣ ነው ብዬ አምናለሁ። በ21 ተጀምሮ በ27 ነው የሚጨርሰው። 21 የእመቤታችን መታሰቢያ ቀን ነው። 27 ደግሞ የመድኃኔዓለም መታሰቢያ ቀን ነው። የምሕረት አዋጅ በእመቤታችን ታወጀ፣ በጌታችን በኢየሱስ ክርስቶስ ደግሞ የይቅርታ አዋጅ ታወጀ ለዓለም እና አገራችን ዛሬ ቅዱስነታቸው እንዳሉት በቅዱስነታቸው እንደተገለጠው አገራችን ዛሬ የሰላም ችግር አለብን፣ የልዩነት ችግር አለብን፣ ጦርነት አለ፣ እንደገና በድርቅ የሚጎዱ ወገኖቻችን አሉ። አጠቃላይ ይቺ አገር ሰላም ያስፈልጋታል። ስለዚህ በዚህ ይህንን ጸሎት ምክንያት አድርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት፣ አድባራት፣ ምዕመናን በሙሉ ከዛሬ ማታ ጀምረው እስከ እሁድ ከ21 እስከ 27 ባለው ጊዜ ውስጥ ለአገራችን ሰላም፣ ይቅርታ እንደገና ደግሞ ለዚህ ለአባቶችም በዚህ ለሚደረገው ለሜሮን ለቅባተ ሜሮን ወይም ደግሞ ለቅዱስ ሜሮን መፍላት ጸሎት ከእኛ ጋር እንድትተባበሩ በዚህ አጋጣሚ ጥሪ እናቀርብላችኋለን። ይሄ ቀን ዛሬ የጀመርነው በ27 ሲያልቅ አሁንም አገራችን ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የሚያደርጉትን አያውቁትምና ይቅር በላቸው ብሎ የይቅርታ አዋጅ ስላወጀ አገራችን ከእግዚአብሔር ይቅርታና ምሕረትን እንድታገኝ ምሕረትና ቸርነት ሰላም በምድራችን እንዲኖር መገዳደል፣ መጣላት፣ ጥላቻ ይሄ ልዩነት የሚባለው ነገር ጠፍቶ ኢትዮጵያ እውነትም እጆቿን ወደ እግዚአብሔር የዘረጋች ከእግዚአብሔር ምሕረትን የተቀበለች አገር እንድትሆን ሁላችሁም ይህንን ጥሪ የቅዱስነታቸውን ጥሪ ተቀብላችሁ በስራ ላይ እንድታወሉ በእግዚአብሔር ስም ጥሪ እናቀርብላችኋለን። አሁንም ነገም ስብሰባችን ይቀጥላል። እስከ 27 ነው የምንቆየው። እግዚአብሔር ከሁላችን ጋር ይሁን። በጸሎታችሁ አስቡን። እናንተም እኛም እግዚአብሔር እንደረዳን መጠን ቅዱስነታቸው በሰጡት መመሪያ መሰረት እርስ በርሳችንም ለአንዳችን ከሌላችን አጠቃላይ ለአገርም ለዓለምም ጸሎት ይዘናልና ሁላችሁም በዚህ ጸሎት እንድትተባበሩን በእግዚአብሔር ስም ጥሪ እናቀርባለን። እግዚአብሔር ከሁላችን ጋር ይሁን። የአባቶቻችን የቅዱሳን ረድኤት በረከት አይለን፣ ምረቱ ቸርነቱ ከእኛ ጋር ይሁንልን። አሜን። በጉራጌ ሀገረ ስብከት የሚገኙ የሰንበት ትምህርት ቤቶችና የመንፈሳውያን ማህበራት አንድነት ማህበር ምስረታ ተከናወነ። ጥቅምት 20 ቀን 2015 ዓ.ም በማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን የስብከተ ወንጌል አዳራሽ የሀገረ ስብከቱ የስራ ኃላፊዎችን በተገኙበት በተከናወኑ የሰንበት ትምህርት ቤቶችና የመንፈሳውያን ማህበራት አንድነት ምስረታ ጉባኤ ላይ ልዩ ልዩ መንፈሳዊ ክንውኖች የቀረቡ ሲሆን ክርስትና በቤተ ጉራጌ ምን ላይ እንዳለ የሚዳስስ ጥናታዊ ጽሑፍ በመጋቤ ሐዲስ ጸጋ ወልደ ትንሣኤ ቀርቧል። ሁለት ሀገረ ስብከት በጥንቱ የነበረች ታላቅ ሀገር በክርስትናውም ትልቅ ደረጃ የነበራት የኢትዮጵያ አንዷ ሀገረ ስብከት እንደሆነች ማወቅ መረዳት ያስፈልጋል። በጣም የታወቁ አድባራት ነበሩ በጥንቱ። በተለይ በምሁር አካባቢ መገራን ጻድቁ አባታችን ዜና ማርቆስ ተአምር ያደረጉበት ቦታ ነው። በዚህ ቦታ ላይ አባ ፍሬምናጦስ የተባለ በተለይ ቅባት የተባለ የቅባትን እምነት በከፍተኛ ደረጃ
ይቃወም የነበረ ሊቅ ተመደቡበት ነበር በደብር ደረጃ። አሁን የሀገረ ስብከቱ ይገርማችኋል አይደል? የሀገረ ስብከቱ ይገርመናል። አቡነ ዮሲያስ እና አቡነ አንወሪዮስ ንቡራነ እድ ሆነው መመደባቸው በታሪክ ተጽፎ እናገኛለን። ስለዚህ ቤተጉራጌ የዛሬውን መመልከት አይደለም። አድባራቱ እንኳን ሊቃውንት የተማሩ ብሉይና ሐዲስ ጠንቅቀው የተማሩ ካልሆነ በስተቀር የማይመደቡባቸው ታላላቅ አድባራት የነበሩባት ትልቅ ሀገረ ስብከት እንደሆነች በደንብ ማወቅ መረዳት ያስፈልጋል። ቅዱሳን አስተምረውባታል፣ ባርከዋታል። አቡነ ገብረመንፈስ ቅዱስ፣ አቡነ ዜና ማርቆስ፣ አቡነ ተክለ ሃይማኖት ተዘዋውረው አስተምረዋል። በእውነት አስተምረዋል። አቡነ ዜና ማርቆስ አሁን ማረቆን ይዞ እስከ ዝዋይ ድረስ ያለው በሰፊው አስተምረው ቦታው እንኳን በስማቸው ተሰይሞላቸው ነበረ። በጉራጌ ሀገረ ስብከት ክርስትና ከትናንት እስከ ዛሬ ምን እንደሚመስል በሚገባን ብዙ የቤት ስራ ባለበት መልኩ ራሳችንን እንድናይ አድርገውናል። አሁን ልክ ቅዱስ ዮሐንስ አፈወርቅ ያኔ አቴንስ ሄዶ የተንሰራፋውን የፍልስፍናን ትምህርት በኦርቶዶክሳዊ ቅኝት መልስ መስጠት እንደቻለው እዚህ ውስጥ ላለን ለሁላችን ትልቅ የቤት ስራ አስቀምጠውልናል። የተሰበሰብነውም ለዚሁ ዓላማ ነው። ባለችን ጥቂት እውቀት ሁላችንም አንድ ሆነን መመለስ የኛው ነው። አሁን ከስሜታዊ ቁጭት ረጋ ብሎ ለውጥን የሚያስብ አንድነቱ ረጋ ብሎ ከመፍትሄ ጋር የሚያስብ አንድነት ያስፈልገናልና እግዚአብሔር አምላክ ፍጻሜያችን ያሳምርልን። መርሐ ግብሩን በተመለከተ መልአከ ምሕረት ቆሞስ አባ ሚካኤል ፍቅሬ በሰሜን አሜሪካ የዳላስ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል ኃላፊ ትምህርተ ወንጌል ሰጥተዋል። ብዙ አይነት አንድነቶች አሉ፣ ብዙ አይነት ህብረቶች አሉ፣ ብዙ አይነት ማህበራት አሉ። ነገር ግን መጽሐፍ ቅዱሳችን ከሁሉም በፊት መጀመሪያ የመንፈስን አንድነት በመንፈስ አንድ የመሆን በሐሳብ አንድ የመሆን በዓላማ አንድ የመሆንን ነገር ያ ይጠቅስልናል ማለት ነው። በሃይማኖት አንድ ነን፣ በሀገረ ስብከት አንድ ነን፣ በዓላማም በእርግጠኝነት አንድ ነን፣ በሁሉም ነገር አንድ ነን። መንፈሳችን ካልተለያየ በስተቀር አሁንም ያለነው በአንድ አዳራሽ ውስጥ ነው። የመንፈስ አንድነት ካለ የአካል አንድነት ሊመጣ ይችላል። የመንፈስ አንድነት ካለ የሥራ አንድነት፣ የአገልግሎት አንድነት ሊመጣ ይችላል፣ ሊገኝ ይችላል። እና በዋናነት የመንፈስን አንድነት በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ነው የሚለው። እንግዲህ አንድነት ምን ይፈልጋል? ወኔ ከሌለ በወኔ በሃይማኖታዊ ወኔ ማለት ነው፣ በመንፈሳዊ ወኔ ካልተዘጋጀን አንድነት ሊለያይ ይችላል፣ ሊቀር ይችላል፣ ሊበተን ይችላል፣ ወደ ሁለት ሶስትነት ሊከፋፈል ይችላል። ስለዚህ አንድነት በዋናነት ምን ያስፈልገዋል? ምን ያስፈልገዋል? ትጋት። ለአንድነት ነው የመጣ ነው። የማህበራት አንድነት ነው አይደለም የሚባለው። የዛሬው ምስረታ በዓል እንደምናነበው የሰንበት ትምህርት ቤቶችና የማህበራት አንድነት የአንድነት ማህበሩ በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ አባታዊ መመሪያ መመስረቱና በሀገረ ስብከቱ ስር በመዋቅር የተዘረጋለት መሆኑን የሀገረ ስብከቱ ሰንበት ትምህርት ቤቶች ማደራጃ ክፍል ኃላፊ መጋቤ ሃይማኖት ብስራት ገብረ ስላሴ አብራርተዋል። በቤተ ክርስቲያን በዓለሙም የሚያበረክቱ ወንድሞቻችንና እህቶቻችን አሉ። በእነዚህ በአስራ ሁለቱ ሐዋርያት ምሳሌ 12 ክፍል ያለው ቤተሰብ በስራቸው 5555 ኮሚቴ የሚሰበስቡ ስለሆነ በመዋቅሩ እንዲሁም የአንድነት ህብረቱ ዓላማን በተመለከተ ዶክተር ከበደ ገለጻ አድርገዋል። በመጨረሻም የአንድነት ማህበሩን የሚመሩ የኮሚቴ አባላት ተመርጠው በጉባኤው ፊት ኃላፊነታቸውን በጸሎት ተረክበዋል። ይህ ማህበር በቤተ ጉራጌ የሚገኙ ልዩ ልዩ ማህበራት በአንድነት በማቀፍ መንፈሳዊ አገልግሎት የበለጠ ተደራሽ እንደሚያደርግ በዕለቱ ተገልጿል።
የላይከ ወንጌል ቀሲስ በእደ ማርያም ይትባረክ የንሳ ልጆች በእመ በረከት ዘውዲቱ መሸሻ የህፃናትና ቤተሰብ በጎ አድራጎት ልማት ማህበር በመገኘት እርዳታ አበረከቱ። ሰላም አንባይ ጥቅምት 22/2015 ዓመተ ምህረት ከ380 በላይ አባላት ያሏቸው በአዲስ አበባ ሀገረ ስብከት ትምህርትና ስርጭት ክፍል ኃላፊ የሆኑት የላይከ ወንጌል ቀሲስ በእደ ማርያም ይትባረክ የንስሐ ልጆቻቸውን ይዘው በእመ በረከት እማማ ዘውዲቱ መሸሻ የህፃናትና ቤተሰብ የበጎ አድራጎትና ልማት ማህበር በመገኘት ከ135,000 በላይ የሚገመት የተለያየ የምግብ አይነቶችና ቁሳቁሶች ብፁዕ አቡነ ፊሊጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ እንዲሁም አባቶች ካህናትና ምእመናን በተገኙበት የተለያየ የምግብ ድጋፍ አድርጓል። በዕለቱ የተለያዩ መርሃ ግብሮች የቀረቡ ሲሆን ብፁዕነታቸው አባት እንደሌላችሁ አልተዋችሁም በማለት ሰፋ ያለ ትምህርተ ወንጌል ሰጥተዋል። እንዲሁም ላይከ ወንጌል ቀሲስ በእደ ማርያም ይትባረክ ምእመናን ሰብስቦ ከማስተማር በተጨማሪ የተቸገሩትን በመርዳት ዙሪያ አትኩረው እየሰሩ እንደሚገኙ ገልጸዋል። ተቸግሬ አልደገፋችሁኝም ያለው ቃል የዚያ ነው። መራብ ብቻ አይደለም፣ ፍቅር የተራቡ ብዙዎች ናቸው። ፍቅር የተጠሙ ብዙዎች ናቸው። እንደ ወላጅ የሚያይ የሚጎበኝ አይን የምናፈቃቸው ብዙዎች ናቸው። አዎ እኛ እኮ የምንፈልገው የሚቆረስና የሚቆረስ ተቆርሶ የሚቆረስ ተቀዶ የሚለበስ ነው የምናስበው አይደል? ከዚህ ሁሉ ግን አይን ይበልጣል። ከዚህ ሁሉ ግን ጉብኝት ይፈልጋል። ከዚህ ሁሉ ግን እንክብካቤ መተን አይዞ እንዴት አለ የኔ ልጅ ማለት እኮ ከግምግብ በላይ ነው። ልጆቻችን እንተዛዘን፣ እንደጋገፍ። ጥቂቶች አይደለንም፣ ብዙዎች ነን። ደካሞች አይደለንም፣ ጉልበተኞች ነን። ድሆች አይደለንም፣ ሀብታሞች ነን። ምክንያቱም የማን ልጆች ነንና። ወላጅ እንደሌላቸው ልጆች አልተዋችሁም። ወላጅ እንደሌላቸው ልጆች አይተውንም። ዛሬ ሁላችንን ይባርከን። ዛሬ ይባርካችሁ። መበረከት እማማ ዘውዲቱ በእድሜ ጠብቀውት ለብዙዎች ጥላ መሆን ቀላል አይደለም። በአንድ ጥላ ውስጥ መኖር ግን ቀላል ነው። ጥላ፣ ጃንጥላ፣ መጠለያ፣ ቤት ሆኖ መኖር ግን ከባድ ነው። ዛሬ 2-3-4-5 ልጆች ማሳደግ በከበደበት ዘመን ከመቶ በላይ ህፃናት ታቅፎ ፈገግታን እየሰጡ ሲያለቅስ ወደ ውስጣቸው እያለቀሱ በውጪ ፈገግታ እያሳዩ ፈገግታ ምግብ እየሰጡ ማሳደግ ከባድ ነው። ይሄ ነው ክርስትና፣ ይሄ ነው ኢትዮጵያዊነት፣ ይሄ ነው ሰውነት። ወላጅ እንደሌላቸው ልጆች አልተወን። እግዚአብሔር የተመሰከረ ይሁን። እንግዲህ ያው ንስሐ ልጆቼን በየወሩ አስተምራለሁ። በዚህም መሰረት ዛሬ ጠቅላላ ንስሐ ልጆቼ በወይዘሮ ዘውዲቱ መሸሻ ህጻናት ማሳደጊያ ድርጅት ላሉ ህጻናት ለአንድ አመት የሚሆናቸውን ቀለብ ከምግብ ጀምሮ እንደው ሁሉን ነገር ነው ይዘው የመጡት። ከዱቄት ጀምሮ ሁሉ ነገር በቃ ዘይት፣ ሻይ ቅጠል፣ ፓስታ፣ መኮረኒ፣ ሳሙና፣ ሁሉም የሚያስፈልገው ለአንድ ሰው ኑሮ የሚያስፈልገውን በሙሉ ይዘው መጥተዋል። ወደ 380 ንስሐ ልጆች አሉኝ። በየወሩ ሰብስቤ አስተምራለሁ። ብፁዓን ሊቃነ ጳጳሳት እየተገኙ ያስተምራሉ። ከዓላማው አንዱ የተቸገሩትን መርዳት ነው። እንደዚህ በድርጅቶች እየዞርን አስፈላጊውን እርዳታ ማድረግ ነው አንዱ ዓላማው፣ ዋናው ይሄ ነው። ሌላው የአብነት ትምህርት ቤቶችን ማጠናከር ነው። ደግሞ ሌላው ዓላማ የአብነት ትምህርት ቤቶችን ማጠናከር፣ አረጋውያንን መጦር፣ የተቸገሩ ገዳማትና አድባራትን መርዳት፣ ይሄ ነው ዓላማው። እመበረከት እማማ ዘውዲቱ መሸሻ በበኩላቸው በተሰጠው ስጦታ መስግነው ይህንን እርዳታ ላሰባሰቡ ለላይከ ወንጌል ቀሲስ በእደ ማርያም ይትባረክ የማስታወሻ ስጦታ አበርክተዋል። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ እግዚአብሔር ያክብርልኝ። ብፁዕ አባታችን ከምን በላይ እንግዲህ እያመላለስን እያንገላታቸው ነን። እድሜውን ጤናውን ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም የምታስቡት ሁሉ ስጦታችሁን ሀሳባችሁን ሁሉ ይሁንልኝ። እኔ ሌላ ምለው ነገር የለም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ነው ምለው።
እድሜውን ጤናውን ይስጥልኝ ለሁላችሁም ብዬ ነው መለው። እድሜ ይስጥልኝ፣ እግዚአብሔር ያክብርልኝ። በተጨማሪም የጉባኤው ተሳታፊዎች በአብነት ትምህርት ቤትና በተለያዩ ገዳማትና አድባራት ገዛ እያደረጉ እንደሚገኙም ተጠቁመዋል። የአብነት ትምህርት ለቤተ ክርስቲያናችን መሰረት ነው። የአብነት ትምህርት ቤቶችን ማጠናከር ትልቅ ስራ ስለሆነ እዚህ ድርጅት ውስጥ የሚያድጉ ህጻናት የአብነት ትምህርት እንዲማሩ አንድ የአብነት መምህር ቀጥረናል እና ትምህርቱ በልዩ ሁኔታ እየተሰጠ ነው። ከዘመናዊ ትምህርት ጎን ለጎን ፕሮግራም ወጥቶ ነው እና ልጆቹ በሚገባ እየተማሩ ነው ያለው። ሌላው ዓላማው ገዳማትን መሳለን ስንሳለን ከገዳማት በረከት እናገኛለን። ገዳማት የጎደላቸውን ነገር ደግሞ ጣንት ማብሰቢ በመስጠት በተለያየ ጊዜ የተደረገ ይናቧል። በኮረና ወቅት ደግሞ ከ412,000 ብር በላይ በጣም ለተቸገሩ ሰዎች እርዳታ እያደረገ ያለ ይህ ጉባኤ ነው። ሌላው እኔ በደቡብ ሀገረ ስብከት የማገለግለው አካል ነው። በአንድ ወቅት ቤተክርስቲያን ለማስመረቅ ተቸግረን ልብስ ሲቸግረን የምናለብሳቸው ራቁትን አባታችን ልጆቹን አስተባብሩ እናስጥላቸው ነጠላ በብዙ ተገዝቶልን ተጠማቂያን የሚለብሱት ጣንጣፍ ዘሪት የደቡብ ሀገረ ስብከት ተደርጓል። ይህንንም መናገር ይኖርብናል፣ መመስከር ይኖርብናል። ወደ እርዳታው ስንገባ በየወሩም ወርሃዊ ጉባኤ ያላቸው ጸራሪያም ቅዱስ ሩፋኤል አዳራሽ ላይ ለነዳያን ለተቸገሩ ቤት ክራይ እስከ 5,000 ብር ወደ 3 አባወራዎች ቤት ክራይ ይከፈልላቸዋል። ይሄ በየወሩ የሚደረገው ነገር ነው። በአመት ደግሞ 4ም 5ም ድረስ ንስሐ ልጆች በሙሉ የሚችሉትን በአቅማቸው የግዴታ ሳይሆን የውዴታ የሚያደርጉትን ነገር ይኸው ዛሬ እንደምታዩት ዛሬ እዚህ እማማ ዘውዲቱ መሸሻ የህፃናት መርጃ ላይ እንደተገኘ ነው። ከዚህም በበለጠ እዚህ ድርጅት ላይ እንኳን አሁን ለሁለተኛ ጊዜ ነው በዚህ መልኩ ስንመጣ ማለት ነው። እና እንትኑ እርዳታው ጥሩ ነው። ሁሉም ደስተኛ ሆኖ ነው የሚያቀርቡት። የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጽም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።